ጦርነት ተጎዱ አካባቢዎች በሚመለከት ለጊዜው 3 ነገር ላይ ተቆይ ሰራን ነው በ3 መከፈናቸው አንደኛው መደገፍ ሰባዊ እርዳታ እህል ማሳላ ያለ ምርት ማጨድ የታመመ ማከም ማብላት ማጠጣት መርዳት ይሄን አቅም በፈቀደ መጠን እያደረገን እንገኛለን ይጣናከራል ሁለተኛው መገንባት ነው ከመደገፍ በኋላ መገንባት ነው አንደኛው መሰረተ ልማት ነው የሚገነባው ለምሳሌ ሰቆጣ አካባቢ ታስተውሳላችሁ ላለፉት 8-9 ወራት አልነበረም መብራት አሁን 2-3 ሳምንት ፎይታ ስናገኝ ተገንብቷል መብራት ሰቆጣም አለ አላማጣም አለ ኮረምም አለ ስልክም እንደዚሁ ይሄ የሰፋ በሄደ ቁጥር አቅም በፈቀደ መጠን እየተገነባ የሚሄድ ይሆናል ትምርትም ጤናም መንገድም ሁሉ መሰረተ ልማት አቅም በፈቀደ መጠን እየገነባን የምንሄድ ይሆናል በጣም ፈጣን ምላሽ ነው የሰጠነው ሰላም ተብሎ ሳምንት እንኳን ሳይቆጠር በማግስቱ ቲም ተዋቅሮ ነው የእርዳታውም የመሰረተ ልማት ግንባታውም ስራ የጀመረው ሶስተኛው መመለስ ነው የተፈናቀሉ ሰዎች ወደ ቀያቸው መመለስ ነው ትግራይ ሽሪ አካባቢ ብቻ በሺ የሚቆጠሩ ሰዎች መከላከያ ወደ አዲያቦ ወደ ቦታቸው መልሷቸዋል ከሽራሮ ከአዳጋራይ ከአዶዋላ ከአድነብሪ ተፈናቅለው ወደ ሽሬ ሄዱ ሰዎች ወደ ቤታቸው የመለስ ስራ የተሰራ ነው ወደፊትም ተጠናክሮ ይቀጥላል ይሄ እንዴ ወልቃይትን በሚመለከት እንዳላልፍ ሁለት ነገሮች አሉ ካማራው ግን ላለፉት 30 አመታት ብዙ ወልቃይቴዎች ሲፈናቀሉ ሲሰደዱ ኖረዋል in their absence እነሱ በሌሉበት ሪፈረንደም ቢባል የተመናመነ ህዝብ ነውና እንጎዳለን በትግራይ በኩል አሁን በተፈጠረው ግጭት ብዙ ሰው ወጥቷል ስለወጣ አሁን ባለው ይወሰን አማራ ክልል አድቫንቴጅ ይወስዳል የሚሉ ስሞታዎች ይሰማሉ ወልቃይቴ ወልቃይቴ ነው ይታወቃል ከአድዋም ሄደ ከደብረ ማርቆስም ሄደ ሰው ይኖር ይችላል ግን ወልቃይቴ ይታወቃል እና አትላንታም ይኖር አውስትራሊያም ይኖር ጅማም ይኖር ስለዛ ቦታ ሐሳብ እንዲሰጥ እድል ካልተሰጠው በስተቀር ዘላቂ ሰላም አያመጣም ጉዳይ ወደዛ ስለሄደ ወደዚህ ስለመጣ ሳይሆን ያ ህዝብ የራሱን ፌት እንዲወስን ዲሞክራሲያዊ እድል እንዲያገኝ ማድረግ ከቻልን ብቻ ነው መፍትሄ የሚመጣው እና እነዛን ችግሮች በሚቀርፍ መንገድ እንደሚሰራ ተስፋ አደርጋለሁ ጊዜ ወሰን ነው ጊዜ ጠበቅነው ለዛ ነውና ብዙ ስጋት ባይኖር በተረጋጋ መንፈስ ቢሰራ ዘላቂ ነገር ያመጣል ቢባል ጥሩ ነው አለበለዚያ ግን ከህገ መንግስት በፊት ቲፒኤልኤፍ በግድ ስለወሰደ አሁንኛ ደግሞ በግድ ወስደን እዛ ዘመን በሙሉ ወታደር ልናቆም አንችልም በስምምነት ካልሆነ በወታደር ነው የሚሆነው በወታደር ከሆነ ዘላቂ አይሆንም ጊዜ ይፈተዋል አሁን ያለን ሰዎች ስናረጅ ስንደክም ልክ አሁን የተፈጠረው ይፈጠራል ያ አካባቢ ለማ ስለሚችል ሰላማዊ በሆነ መንገድ ወደ ልማት እንዲገባ ቢደረግ አይ ቲንክ ለሁሉም ጠቃሚ ይመስለኛል እና እዚህ አካባቢ ያሉ ቶንኮሎች ኮንስፓይረሲስ ቢቀሩ ጥሩ ነው ብዙ ነው የሚባለው ብዙ አይፈይዱም መሬት ላይ ያለው ግን ስራውን ቢሰራ መልካም ይሆናል